Elnet Foundation በኢፌድሪ የሲቪክ ማህበራት ኤጀንሲ በመዝገብ ቁጥር 5720 የተቋቋመ የበጎ አድራጎት ድርጅት ሲሆን የሰው ልጅ እንስሳትን እንዲሁም አካባቢን ማዕከል ያደረገ ሥራ የሚሰራ መንግስታዊ ያልሆነ ተቋም ነው። Elnet Foundation ከተቋቋመበት ዓላማዎች መካከል አንዱ የሰው ልጅ ህይወት የሚያሻሽል ፕሮግራም ሲሆን በተለይም በብዛት ትኩረት የማይሰጣቸውን የማህበረሰባችን ክፍሎች ማለትም በጎዳና ላይ የሚገኙ ወገኖቻችን በተለያየ ምክንያት ከቀያቸው የተፈናቀሉ ሴቶችና ህፃናትን እንዲሁም ወላጅ አልባ ህፃናትን በማህበረሰብ አቀፍ ስራችን መደገፍና ህይወታቸው እንዲሻሻል ማስቻል ነው። ድርጅታችን ከተቋቋመበት ጊዜ ጀምሮ ብዙ የማህበረሰባችን ክፍሎች ጋር መድረስ ይቻለ ሲሆን ከዚህ ቀደም ባልን እንደ አንድ ቤተሰብ በማለት የኢትዮጵያን አዲስ ዘመን እና የገና ባልን ምክንያት በማድረግ ባልን ከወገኖቻችን ጋር ሲያሳልፍ የቆየ ሲሆን ድርጅታችን በማህበረሰብ አቀፍ ፕሮግራሙ መሰረት በጎዳና ላይ ካሉ ወገኖቻችንና ከሌሎች እገዛ ከሚፈልጉ የማህበረሰብ ክፍሎች ጋር በተለያዩ መራግቦች ያከብራል። እዚህ በተጨማሪ ብዙ ትላልቅ ፕሮጀክቶች አሉት። በለገጣፎ ፕሮጀክቱ ስራ የሌላቸው ወጣቶችን አሰልጥኖ ወደ ስራ ያስገባ ነው። በአምስት ዓመት 2000 ወጣቶችን ለመድረስ ታቅዶ የተሰራ ይገኛል። በቢሾፍቱ ፕሮጀክቱ ትምህርት ቤት ያሉ ህጻናት ምግብ እንዲበሉ የተደረገ ነው። በየአመቱ 200 ልጆች አመቱ ሙሉ ይመገባሉ። በአዲስ አበባ ፕሮጀክቱ የቢዝነስ ስራ ለመጀመር ፈልገው አቅም ላጡ ብድር በመስጠት ስራ እንዲጀምሩ ተሰርቷል። ከዚህ በተጨማሪ ድርጅታችን ኤልኔት ፋውንዴሽን በቦረናና በደሴ በተፈጠሩ ተፈጥሯዊና ሰው ሰራሽ አደጋዎች የሰብአዊ ድጋፍ ማድረግም ችሏል። ይህም ድጋፍ የተደረገው በኤልኔት ቴክኖሎጂስና በኤልአውቶ ኢንጂነሪንግና ትሬኒንግ ፖሊሲ አማካኝነት ነው። በዚህ አጋጣሚ በመናደርጋቸው የበጎ አድራጎት ስራዎች ከኛ ጋር በመሆን የማህበራዊ ኃላፊነትን በመወጣት ህይወት በሙሉነት ለሁሉም እንዲሆን በጋራ እንስራ እንላለን። እናመሰግናለን። We want to set an example for other companies, other group of companies to follow suit, to take their corporate social responsibility and help in whatever place they are present in. We may not be able to help everyone, but we are able to help the ones that we can. And that is our aim, to help as many as possible to live their life in fullness.